ምናብህም በደንብ አድርገህ መጠቀም ስትጀምርና በዛ መንገድ መሄድ ስትቀጥል የት መድረስ ትችላለህ? ፈጣሪ ብቻ ነው የሚያውቀው። ስለዚህ አትደራደር። የት መድረስ ትችላለህ? ለድርድርን የሚቀርብ ጉዳይ አይደለም። ስለዚህ አልሙ። ያለማችሁ ብታልሙ የት መድረስ እንደምችው አታልሙትም። አሁን ዝም ብለህ የምትደራደረው ያለ የእሱ 10 እጥፍ ነው የምትሄደው። ስለዚህ አንዴ ለጉዳትህ፣ አንዴ ሊመጣ የሚችል ችግር፣ አንዴ ስለ ፈተናው፣ አንዴ ስለ መከራው ከምትበታትነው ትኩረትህን ሰብሰብ አድርገህ ማን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? የት መድረስ ትፈልጋለህ? ምናብህን ለዛ ብቻ ተጠቀምበት። ምናብህን ዩቲዩብ እንዳይጠቀምበት፣ ፌስቡክ እንዳይጠቀምበት፣ ጓደኛ እንዳይጠቀምበት፣ ወረኛ እንዳይጠቀምበት፣ ሌላ ሰው እንዳይጠቀምበት፣ አንተ ሆን ብለህ የት መድረስ ትፈልጋለህ ለማለም ተጠቀም። ስትጠቀም ያየኸው ደግሞ ስታስበው ደጋግመህ በአጽንኦት ስታስበው ስታምነውና ስትሆነው ያህል ለማሳካት እዛ እዚህ ለማድረግ የሚያስፈልግህ ሰው፣ ትምህርት፣ ልምድ፣ ቦታ፣ አቅም፣ መንገድ፣ ገንዘብ፣ ኤቭሪቲንግ በሰዓቱ በሙሉነት ይሰጥሃል፣ ይሰጥሻል፣ ይሰጠናል።